السلام على رسول الله صلى الله عليه وعلى آله ومن اهتدى بهداه. يتكبراتشو يا فركاتي بي تكتاتاوش واندموش نهاتوش. السلام عليكم ورحمة الله وبركاته. أسعد الله لقاءكم بكل خير. أكرميا ياتي بي أفركاتي كتاتاوش تداميان يا الله سلام تنار راي درساتشو يان ያው እንደተለመደው ድርሳችን በዛሬው ዕለት ይከተላል። ረሶ كيف نربي اولادنا ልጆቻችንን እንዴት አይነት እስላማዊ አስተዳደግ እናሳድጋቸው የሚል አሳሳቢ የሆነ ርዕስ ነው የዛሬው። ልጆች ገና በለጋድሚያቸው በዲናቸው መርህ ተቆጥቁተው ካላደጉ ነገ እንደሚፈልገው እስላማዊ ስነ መግባር ሊኖራቸው አይችልምና በዚህ ረገድ እንግዲህ አላህ Subhanahu Wa Ta'ala የነገረንና የመከረን ረሱልም ያስተማሩንን አዳብና ስርዓት ገና በልጅነታቸው ልናስጨብጣቸው ይገባል በተቻለ መጠን ማለት ነው። ተርቢየተ ለአውላድ ትልቅ ኢባዳ ነው። አላህ ስለዚህ ምን ይለናል? ፈአዳ አውዱ ቢላሂ ሚነ ሸይጣን ረጂም يا ايها الذين امنوا قوا انفسكم واهليكم نارا سبحان الله انت امانيوچ هويلا ري امانيوچ ميلو باني بگيتاچو بفطارياچو امناچو بمنوري عالم التراتر يتسماماچو نا يتقبلاچو انديهم مبتين يسطاچو نا بفقاري لممرات فقادنيا يهوناچو مكرين لما قبل ملكتنيا إلا مكتل فقنيا يتسمع ماتشو يهونا تشوت هو إيلا ناقري أمان نانتا أمان يوش بلوسي جمر الله أمان يميهون سو بقال بچاسا يهون كيكيتا يمتاون ممرا يميه كبرنا يميه تقبر مهون يميه تبك بات مهونون كأمنتو غارا يأيزو يترا أمان يني كالك يني مكنا وانا دبه አማይነን ካልሽ የነን ደሞ መቆጠብ አለብሽ ብሎ ኢማንና ተክባር የማይለያዩ መሆኑን ለማሳየት እናንተ አማኞች ሆይ ካለ በኋላ ቆ አንፉሰኩም ራሳችሁን ጠብቁ ራሳችሁን አቅቡ ተቆጣጠሩ ራሳችሁን ተንከባከቡ መጥፎ አደጋ ላይ እንዳትወድቁ ይለናል አላህ Subhanahu Wa Ta'ala። መጀመሪያ ማንንም ሰው እንደሚታወቀው ከራስ በላይ ሰባይ እንደሚባለው ያው በዲንም ሆነ በዱንያ ሁሉም ሰው የሚያስበው በቅድሚያ ለራሱ ነው። እና ራሳችሁን የምትወዱና ለራሳችሁ የምታስቡ ከሆናችሁ ራሳችሁ ከሚያስፈራው ነገር ሁሉ ከባዱ የጀሃነም እሳት ነውና ራሳችሁን አብቁ ከጀሃነም ሰዓት ታደጓት ነፍሳችሁን ሁነት ምትወዳት ከሆነ ይላል። ቀጥሎም ወአሊኩም ናራ በተሰቦቻችሁንም እንደዙ ተጠብቋቸው ተጀሃነም ሰዓት ታደጓቸው ተከላከሉላቸው ይላል። ይሄ ግሬ ከባድ የሆነ ማስጠንቀቂያ ነው። አንኛውም ሰው ማንን ተወዳለ ከተባለ በቅድሚያ ራስ ነው የሚለው ሊዋሽካል ፈለገ በስተቀር ከራስ አስቀድሞ ገሬን አይልም። እና መጀመሪያ ራሳችሁን የምትወዱ ለራሳችሁ የምታስቡ የምትቆረቆሩ ከሆናችሁ የምትወዱት ነፍሳችሁን ለጀሃነም እንዳትዳርጉ ነፍሳችሁን ከሰዓት ከከባዱ ሰዓት ታደጉ ይላል። ናራ ማለት
ናረን አዚማን ላዩቀድሩ ቀድሩ ወላዩቅተረሁ ቀኑ። የጀሃነም እሳት ማለት ቀላል እሳት አይደለም፣ እንደ ዱንያ እሳት አይደለም። አንድ አፍታ አቃጥሎ ከስሎ አመድ ሆኖ የሚገላገሉት አይደለም። ዘላለም ሁልጊዜ የሚቀጥል ነው። ኢና አዛበሃ ካነ ገራማ እንዳለው አላህ የጀሃነም እሳት ከያዘች መልቀቂያ የላትም። በምንም ቦታ አምልጠህ አፈልጥህ ከመሄድ አትችልም ማለት ነው። አላህ ፍቃዱ ሆኖ ኢማን ኑሮ ካልወጣ በስተቀር። ስለዚህ ራሶቻቸውን ነፍሶቻቸውንና ቤተሰቦቻቸውን ከከባዱ እሳት አዲኑና ታደጉ በማለት አላህ ስብሓነሁ ወተዓላ ማስጠንቀቂያ ይሰጠናል ማለት ነው። እና የጀሃነም እሳት አላህ እንግዲህ የሰው ልጆችን ለመቅጣት ከፈጠረው የቅጣት አይነት ሁሉ የከፋውና የከበደው እሱ ነው። በዱንያ ላይ ሰዎች በተለያየ መልኩ ሰውን ቢቀጡ ያ ቅጣት እየከፋ ከከበደ መጨረሻ ሞት ነው የሚሆነው ማለት ነው። ከሞት በላይ ምንም ሊያረግ አይችልም። እንዳውም በስቃይ የሚኖር ሰው ተገላገለ፣ አረፈ ይባላል። ሞት እንደ ሞተ ሲባል ማለት ነው። እዛ አኸራ ላይ ደግሞ ተቅጣቱ ሁሉ የከፋ የጀሃነም እሳት ነው። የጀሃነም እሳት አይከብዱ የከበደ ከመሆኑም ጋር መግደል አይችልም። ሰዎች ሙተው ከጀሃነም እሳት ቢገላገሉ ደስታውን አይችሉትም ነበር። ላ የሙቱ ፊያ ወላ ያህያ ይላል። በጀሃነም ውስጥ የፈለገው መከራ ሰቆቃ ቢመጣ ሞትን አላህ ስለማይፈቅድ አይሞትም። የሰው ልጅ መጽንዑን ይሰጠውና ዘላለም ሲርመጠመጥ የሚኖርበት ሁኔታ ነው። የጀሃነም እሳት ደግሞ ክብደቱ እንደ ዱንያ እሳት አይደለም። በ69% ዱንያ እሳት የከበደ ነው ብለዋል ነቢዩ አለይሂ ሰላቱ ወሰላም። እና እዚህ ዱንያ ላይ ከ70% በላይ 69% የሚሆነው አልመጣም። የእሳት ኃይል ዱንያ ላይ የመጣችው አንዷ ናት፣ ሰባ መሙሊያዋ እሷ መጣ። ለዱንያ ሁሉ መጠቃቀሚያ ሆናለች። ስንትን አገር ደግሞ ታጋኛለች፣ ተስርዓት በምታፈለት ጊዜ ማለት ነው። የጀሃነም እሳት ግን ሲባል በዚህ 69% እንደገና ይጨምራል ማለት ነው። ይቺ የዱንያ እሳትም ኃይል እዛ ሂዶ የተቀላቀለና በሙሉ ኃይሉ በአጠቃላይ የሰው ልጆች እንግዲህ አይተው ሰምተውት የማያውቁት ሰቆቃና መከራ የሚያስከትል ከባድ ቅጣት ነው ያለው ማለት ነው። ያን አይነት ቅጣት ነፍሳችሁን ላይ እንዳይደርስ ተከላከሉ፣ ጠብቁ፣ ታደጉ ነፍሶቻችሁን ይላል። እና እንዲሁም ደግሞ ተራሱ ቀጥ ለማን ነው ቢባል አንድ ሰው ቤተሰቤ ነው የሚለው። ልጆች ካሉት ልጆቼ፣ ባለቤቴ፣ ከዛም ወላጆቼ፣ ወንድሞቼ፣ እህቶቼ፣ አጎቶቼ፣ አክስቶቼ እያለ በቅደም ተከተል ያው ለቤተሰቡ ሰው የሚችለውን ሁሉ ማሰቡ መጨነቁ ያለ ጉዳይ ነው። ስለዚህ ራሳችሁን የምትወዱና ለራሳችሁ የምታስቡ ከሆናችሁ ራሳችሁን ከጀሃነም እሳት ለማዳን ሞክሩ። ከዛ ቀጥሎ ደግሞ በሁለተኛ እርከን ቤተሰቦቻችሁንም ከጀሃነም አዲኑና ጠብቁ ይላል። እና ወቁዱሃ ናስ ወልሂጃራ፣ የጀሃነም እሳት ደግሞ ማገዶዋ ወይም ማቀጣጠያዋ እንደ ዱንያ እሳት እንጨት ወይም የተለያየ ዘይት ፈሳሽ ነገር ሳይሆን ደንበኛና ቋሚ ምግቧ ድንጋይ ነው ይላል። ድንጋይን የሚያቃጥል ድንጋይን ፉም የሚያደርግ በቅጽበት ነው የኃይሉ ብዛት ማለት ነው። እና ድንጋይ ለምንድን ነው የሚቀጣው ሊል ይችላል አንድ ሰው። ድንጋይ ህገ ወጥ ተግባር ሲስተናገድባቸው የኖሩ ድንጋዮች አሉ በዓለም ዙሪያ። ጣዖታት፣ አብዛኛዎቹ ጣዖታቶች ከተለያዩ ቁሳቁስ ነው የሚሰሩት። ብዙዎቹ በተለየ ወትሮ ጣዖቶች ከድንጋይ ነው የሚሰሩት ማለት ነው። ወይም ደግሞ ተተለያየ ማዕዲን ከብር፣ ከወርቅ፣ ከነሐስ ነው የሚሰሩት። እነዛ እንግዲህ የጌታ አጋር ተደርገው የማይገባቸውን አምልኮ ሲሰጣቸው የነበሩ በድንጋይ መልክ ተሰይመው የተለያየ ቅርጽ የያዙ ጣዖታቶች ከአገልጋዮቻቸው ከሎሌዎቻቸው ጋር መቀጣጠያ ሆነው የጀሃነም እሳት ይማገዳሉ ማለት ነው። ወይም ደግሞ ክብሪት የተባለ ድንጋይ ልክ እሳትን የሚያገኝ የሆነ ድንጋይ ያዘጋጃል አላህ ሱብሓነሁ ወተዓላ። መጀመሪያ የአንድ ክብሪት በአንድ የቦግ የሚያደርግ ድንጋይ ይለቅበትና ማዕዲን በዛ በሚግምበት ጊዜ ሰዎችና ጅኖች ይጨመራሉ ማለት ነው። ስለዚህ ያም ሆነው ይህ
የዛ የጀሃነም እሳት ቀለቡ ሰዎችና ድንጋዎች ናቸው ይላል። እዛ እንግዲህ ቅጣ የቃጠሎና ቅጣ ሰቆቃ ለመዳን እዚ ላይ ጥንቃቄ ማድረግ ያስፈልጋል። በመድራው ህይወት ላይ ያለ ማለት ነው። እና በዱንያ ላይ ያሉ የሰው ልጆች ከጀሃነም እሳት ራሳቸውን የሚከላከሉና የሚታደጉበት ዘዴው ምንድን ነው ብሎ ይጠይቃል ሰው። ስለዚህ አላህ መናረ ኢማን ነው ተዛ የሚያድነው ማለት ነው። ያ አዩሃ الذين امنوا ብሎ ስለጀመረ ኢማናችሁን ተቃል ወደ ተግባር በማሸጋገር ፍጹምና ተከክለኛ አማኞች በመሆን የጌታን ትእዛዝ ለተበለት በማከናወን የከለከለውን በመከልከል የመከረውን በመቀበልና ነብዩን በመከተል ከጀሃነም እሳት ራሳችሁን አድኑ ታደጉ ይለናል አላህ Subhanahu Wa Ta'ala። عليها ملائكه በዛ በጀሃነም እሳት በር ላይ ደግሞ አስተናጋጅ የሆኑ መላእክቶች አሉ። የሰው ዘበቻ ዘበኞች አይደሉም እዛ ያሉት ማለት ነው። እና እነዛ መላእክቶች ደግሞ ግላዱን ሽዳድ በጣም ትፈርጣማ ጉልበተኛ በጸባያቸው ደግሞ ለምንም ነገር የማይበገሩ ማንንም የማይፈሩ የሆኑ ኃይለኛ የሆኑ አጋፋሪዎችና አስተናጋጆች እዛ ጀሃነም በር ላይ ተቆልቁለው ይገኛሉ ማለት ነው። ነይ መላእክት አላህ ተፈጠረው ፍጡር ሁሉ ኃይለኛና ጉልበተኛ እንደ መላእክት የለም። እና አንዱ መላእክት ቢፈቅድለት እቺን ምድራችንን እንደቋስ ብድግ አርጎ መወርወር የሚችል አቅም ያለው መላእክት። በዛው ልክ ደግሞ ብዛታቸው እንደዛው ነው። እና በዚህ በዱንያ ላይ አንድ እንግዲህ የባለ ስልጣን ቢጣላህና ይቀጣህ ቢፈልግ ቅጣቱ ሙስን ነው። እንደገና አስተናጋጆቹም ወይም ደግሞ ህግ አስከባሪዎቹም ሙስን ናቸው። ወይትን ለማመጣው ርህራሄ ካለው ይተባበራል በውስጥ እንኳን ቢሆን ማን ነው። ወይም ደግሞ በጥቅም በጉቦ በመናምን ትግባባዋለህ። እንዳምታለ ደግሞ ደካማ ከሆነ አዘናግተህ ነጥቀ እስር ቤት እንደሰብራ ለተሄድም ትችላለህ ተስፋ አለ ማለት ነው። እዛ ላይ ግን ያአላህ ዘበኞች በጭራሽ በምንም አይነት የሚበገሩና የሚሞከሩ አይደለም። በማባበልም ማንንም ሊያታልላቸው አይችልም። ምክንያቱም አይበሉም አይጠጡም። የጌታን ትእዛዝ መፈጸምና ጌታን ማወደስ ነው ቀለባቸው። እና ለጥቅም የሚሸወዱ አይደሉም ማለት ነው። እንደገና በዘመድ በወዳጅ ተለማምጠህ የምታታልላቸው አይደለም። ተጌታ ፍቃድ በላይ ምንም ነገር የለም እነሱ ዘንዳ ማለት ነው። በጉልበትም ደግሞ እንብታልከማ ብላ አፈጣለሁ ይብትል የሚሞከሩም የሚበገሩም አይደሉም ማለት ነው። እና በኃይላቸው በጣም የበረደዱ የፈለገው ኃይል ቢመጣ እነሱ መቋቋም አይችልም። እንደገና ደግሞ ተያዙ የማይለቁ ቅጽበት የማይዘናጉ ማንንም አጣሎ ሸውዶ ሊያመልጣቸው የማይችል መሆኑን ይገልጽልናል አላህ Subhanahu Wa Ta'ala። لا يعصون الله جيتاچون فقاد زنف ያደርጉም ተጌታ ፍቃድ ያፈነግጡም። የሰው አገልጋይ የሰው ወታደር ከሆነ የፈለገውን ይhall ያለቀውን ስርዓትና ህግ እንኳን አከብራለሁ ይብል ሰው ነውና በተወሰነ ደረጃ ትንሽ መለሳለስ ያጋጥመዋል ማለት ነው። እና ያቺን ባጓደለ ቁጥር ያለቀውን አደራ ያጓደለ እየሸራረፈ ነው። መላእክት ላይ ግን እንዲህ አይነት ቀልድ የለም። እጽበት እንኳን የተወሰነች ነገር ተጌታ ትዛዝ ዝንፍ ሊሉና ላንተ አስተያየት ሊሰጡ ወይም አንተን ፈርተው ሊለማመጡ ወይም ደግሞ አንተ ልታታልላቸው የምትችለው ነገር አይደለም ይላል ማን። غلاذ شاء لا يعصون الله ما امرهم الله عزازاچون የማያጓድሉ ናቸው። ከለከለውን የማይዳፈሩ ትንሽ እንኳን ብትሆን አዘዛቸውን የማያጓድሉ ናቸው። ና ويفعلون ما يؤمرون الات بلت قصبت بقصبت يتعززاتهم ماكناهم ብቻ ነው ስራቸው። ስለዚህ ገሊን ያዘው ቁጣው ታልኩኝ ምንም ነገር ረራዬ አያደርጉልህምና ከዛ አይነት እንግዲህ መከራ ለመዳን ከፈለጋችሁ ከወዲሁ ራሳችሁን በእምነታችሁ ማርታችሁ ከጌታ ጋር መተዋወቅና መታረቅ ብቻ ነው እንጂ መላእክት ማንንም ሊበግረው አይችልም በማለት ያስጠነቅቃል ማለት ነው። ስለዚህ ከዚህ በመነሳት እንግዲህ መጀመሪያ ራሳችንን ቀጥሎ በተሰቦቻችንን ከተባለ
ቤተሰቦቻችንንም አላህ ባዘዘው መንገድ ስንመራቸው ስናስተምራቸው ነው ከዛ ጀሃነም ሳትና ከመከራ ልናድናቸው የምንችለው ማለት ነው። በመሆኑም አልኡም ወልአብ በተለይ እናትና አባት ለልጆች ወልሙአሊም እንዲሁም ደግሞ አስተማሪዎች ወልሙጅተማ በዙሪያ የሚገኙ የማህበረሰብ አባላት مسؤولون امام الله ሁላቸውም አላህ ፊት ተጠያቂ ናቸው አንተርብየት هذا الجيل ይሄ በግዚያቸውና በአካባቢያቸው ተሚገኘው ጄኔሬሽን ከተወለዱ ተጠያቂ ናቸው። ወላጅ አባትናት ብቻ አይደለም የሚጠየቀው አንድ ትውልድ በአንድ ወቅት በአንድ አካባቢ የሚገኝ ትውልድ ያካባቢው ሁሉ ሰው ተረባርቦ በጥሩ ስነ መግባር ቆጥቁቶ ማሳደግ ይተበቅበታል ማለት ነው። ወላጅ እንደ ወላጅ አባት እንደ አባት እናት እንደ እናት ወንድም እንደ ወንድም አህት እንደ አህት አክስት እንደ አክስት ያለ እንደገና ጎረቤትን ወደ ጎረቤት አስተማሪዎችም ደግሞ በዲንም ሆነ በዱንያ በአስተማሪነት በተሰጣቸው ኃላፊነት ሁላቸውም በንቃትና በትጋት የሙስሊሞች ልጆች በስርዓተ እስላም ቆጥቁቶ ማሳደግ ቸል የማይባል ለአንድ አፍታ እንኳን ሊዘነጋ የማይገባው ከባድና ጉዙፍ ኃላፊነት አለባቸው። ያንን ኃላፊነት በብቃት ካልተወጡ እያንዳንዳቸው ተጠያቂ ናቸው ይላል አላህ Subhanahu Wa Ta'ala። ና ልጆች ትልቅ አማና ናቸው። እነዚህ ልጆች እንግዲህ እኛ በእስላማዊ ስነ መግባር ቆልቁተን ታላሳደግናቸው ሌሎች ደግሞ የሰይጣን ኃይሎች ይከይረከቧቸዋል። እኛ ያበላን ያጠጣን ሰውነታቸውን የተንከባከብንና የሞከት ለጀሃነም እንዳርጋቸዋለን ማለት ነው በስርዓት ማይሄዱ ከሆነ። فإن أحسنوا تربيته سعيدوا وسعيدة وسعيدوا في الدنيا والآخرة. ስለዚህ ልጆቻችን በመልካም ስነ መግባር አንከባክበንና ቆጥቁተን ካሳደግናቸው እነዛ ልጆች የታ የሚወዳቸው ጥሩ ምርጥ ዜጎች ይሆናሉ። እንደገና ለማህበረሰቡም አለይታ ኩራት አብን ይሆናሉ ማለት ነው። ጥሩ ትውልድ ከመጣ እናት አባቱን ጎረቤቱን አካባቢውን ተንከባክቦ ኃላፊነቱን ደግሞ ዳውን ይወጣል ለሚቀጥለው ትውልድ ደግሞ አማናውን ያስተላልፋል ማለት ነው። ያ ትውልድ ዝም ብሎ እኛ እንደ በግ ያበላን ያጠጣን እየሞከት ነው የጌታውን ፍቃድ ሳንነግረውና ሳናስተምረው ከወጣ ግን ለኛ ራሱ ጸር ይሆናል ነገ አውሬ ይሆንና እናት አባቶችን ምን ነው ባልተወለደ የሚያሰኝ ይሆናል ማለት ነው። ከዛም አልፎ ለማህበረሰቡ ጠንክ ይሆናል ለሀገር ሸክም ይሆናል ማለት ነው። ያንዳ ይሆን ሁላችንም ልጆችን የማሳደግና የመንከባከብ ስርዓት የማስያዝ ኃላፊነት እንዳለብን አበክረን ልናውቅና ተግተልን ሰራ ይተበቅብናል ማለት ነው። ወይናህ ምን ያአህመሉ ተርቢየተው አሁን የተጠቀሱት አካላቶች ወላጆች እንዲሁም ወንድሞች አጎት አክስቶች አስተማሪዎችና ያጠቃላይ የማህበሩ አባላት የበስራቸው ያሉትን ለጋ ወጣቶች በመልካም ስነ መግባር ማሳደግ ሲገባቸው ያንን ቻል ብለው ተለቀቋቸው ግን ያ ትውልድ የተበላሸ ትውልድ ይሆንና በዚሁ በዱንያ በመድር ላይ ህይወታችን ሲኦል ይሆናል በገዛ ልጆቻችን እንቀጣለን እንዋረዳለን እንሰቃያለን ማለት ነው። አውሬ ልጆችን ተወለርክ ሁልጊዜ ክስ ወቀሳ ነው የሚወጣበት ልጅ እንዲያለኝ ልጅ እንዲያረገኝ እየተባለ አንተ ብትናገረው ምን አገባ ይላል ያንጓጥታል ማለት ነው። ከዛም አልፈው የሚሳደቡ የሚማቱ ልጆች አሉ ባሁን ጊዜ ተዛ አልፎ የሚገልም ተገኝቷል ማለት ነው። ለምን ይሄ አስተዳደግ የጎዳው ነው። ሀገራችን ሰው በተለምዶ አዳጊ አሳዳጊ የበደለው ይላሉ። ባለጌ ሆኖ ሲታይ አንድ ልጅ ይሄ አሳዳጊ የጎዳው ይባላል። ለምን በአግባቡ ቢያሳድገው እንደዛ አውሪያ አይሆንምና ለማለት ማን ስለዚህ ነው ነብዩ አለይሂ ሰላቱ ወሰለም አበክረው በጥቅል ቃል ምናሉ በሐዲስ ኩልኩም ራኢን ሁላችሁም የሙስሊም ማህበረሰቦች ጠባቂዎች ናችሁ እረኞች ናችሁ አሉ። አንድ እንስሳ መንጋ እረኛ እንደሚያስፈልገው ጠባቂ ተንከባካቢ ሰዎችም አንድ የቀዳሚው ትውልድ ለቀጣው ትውልድ እረኛ ነው። ከብት እረኛ እንደሚጠብቅ ከብቶችን ፍየሎችን አውሬ እንዳይበላቸው ወይም እነሱ የሰው አዝሪት እንዳያጠፉ ችግር እንዳያደርሱ መቆጣጠር አለበት ማለት ነው። ሁላችሁም የጠባቂነት ኃላፊነት አለባችሁ።
የተባቂነት ኃላፊነት ካለ ሁሉኩም መስኡልን አራዕየቲ በስር የተሰጠው ኃላፊነትን በትክክል በአግባቡ ተጠብቀሃል ወይ በሚገባ ተቆጣጥረህ በስርዓት አሳድገዋል ወይ ተብለት ጠየቃለህ ያንዳንዱ ሴቱም ወንዱም ትንሹም ትልቁም ማለት ነው። ያንን ኃላፊነትን በብቃት የተወጣ ካለ እዚህ ምድራዊ ህይወታችን ላይ ራስ ወረታችን እናገኛለን። ጥሩ ምርጥ የማህበረሰብ እናፈራለን። ያ ምርጥ የሆነ ማህበረሰብ ለወገኑና ለሀገሩ አለይታ ኩራት መከታ ይሆናል። ተጠቃሚ እንሆናለን ዝሁማ ነው። በዛኛው ዓለም ደግሞ የጀነት ጨኞች እንሆናለን። ጥሩ የጌታን ትእዛዝ የሚቀበል ትውልድ ያፍረተን ከሄር በዛኛው ደግሞ ልጆቻችን እኛ ካለፍን በኋላ በሚሰሩትና በሚያደርጉት ነገር ሁሉ ተቆራጭ ኖረናል። ጥሩ ስራ በሰሩ ቁጥር ማለት ነው። ክፉዎች ግን መጥፎ በሰሩ ቁጥር ካለፍን በኋላ እንኳን የዛ የመጥፎ ስራ የልጆቻችን መጥፎ ስራ ሪፖርት ነው የሚደርሰን። እንሳቀቃለን። ምንም ባንቀጣ እንኳ በእነሱ ጥፋት እኛ እነሱን በአግባቡ ባለማሳደጋችን ሁልጊዜ የአስደሳች ዜና መምጣት ሲገባው መጥፎ ዜና ይመጣልናል ማለት ነው። ያ እንዳይሆን ጠንቀቅ ማለት ያስፈልጋል። ይሄ ደግሞ ሐዲስን ሶሂህ ነው በቡኻሪና በሙስሊም የተዘገበ። ፈቡሽራ ለከ አዩሃል ሙአሊም ስለዚህ አንተ አስተማሪ የሆንክ ወንድሜ ወገኔ ሆይ ደስ ይበልህ እድለኛ ነህ ይላል። ፈላሁ ላይ ነብዩ አለይሂ ሰላቱ ወሰላም ብስራት ልከዋል ለእያንዳንዱ አስተማሪ። አንድ ሙስሊም አስተማሪ ያለ እንደሆነ የአካባቢውን የማህበረሰብ ህፃናት ሰብስቦ የሚያስተምር ከሆነ ይሄን የሚያክል ሰው የለም። በጣም ምርጥ ትውልድ ማለት ይሄ ነው። والله لا يهدي الله بك رجلا واحدا እንኳን ሁለት ሶስት በርከት ያለ ነገር ቀርቶ አንድ ግለሰብ አንተ ጥሩ አቅጣጫ መርተው አስተምረው በአንተ ምክንያት ጥሩ አቅጣጫ ይዞ ያደገ ሰው ካለ ትክክለኛውን ሃይማኖትን ተከትሎ የሚጓዝ ሰው ካፈራህ አሉ ለእያንዳንዱ አስተማሪ። لا يهدي الله بك رجلا واحدا አንድን ግለሰብ ወደ ትክክለኛው መንገድ በአንተ ሰበብ አላህ ከመራ خير لك من حمر النعم በርካታ ግመል ቀያይ ግመሎች መንጋ ኑሮ ከሚከበረው ሰው የበለጠ እድለኛ ነህ። የናዲ ሲናገሩ ነብዩ አለይሂ ሰላቱ ወሰለም በዛ ዘመን በነበሩበት ማህበረሰብ እንዳሁኑ ዘመናዊ በቴክኖሎጂ የበለጸገ ዓለም አልነበረም። እና ትልቅ ሀብታም የሚባለው የተወሰኑ ግመሎች አሉት ሰው ነው። ከዛ መለስተኛ በጎች ፍየሎች ላሞች አሉት። ከዛ የመጨረሻ ሀብታም የሚባለው በርከት ያሉ የግመል መንጋዎች አሉት ሰው ገሌ መንፈቀደኝ የሚባል ነበረ። በአሁኑ ጊዜ ስንት ወረጀክት ያለው ስንት ድርጅት ያለው እንደሚደነቅ በዛ ጊዜ በርከት ያሉ ግመሎች ያለው ሰው ትልቅ ሀብታም የሚባል ነበረ ማለት ነው። ተግመልም ደግሞ ቀያይ ግመል ያለው ሰው ሌላ ከለር ያው ዳልቻ ግመል ወይም ደግሞ ጥቁር ግመል ያለው ብዙ አይደነቅም። ሀብታም የሆኑ ሰዎች ግመሎቻቸው ምርጥ ምርጥ ዘር የገዙ በውድ ዋጋ ስለሚያራባቸው ቀይ ነው። ቀይ ግመል በጣም ተወዳጅና ተመራጭ ነው። እና የብዙ ቀያይ ግመል መንጋ ያለው ሀብታም በዛ ጊዜ በጣም ይደነቅና ይከበር ነበርና የዛ አይነት ሀብታም ሆነ እገሌን ባደረገኝ ምን ፈቀደኝ ከሚባልለት ሰው የበለጠ አንተ ያላህን ዲን አንድ ሰው ሲተም ሆነ ወንድ አስተምረህ ትክክለኛው እንዲን ያስጨበጥከው ከሆነ በዛ የምታገኘው ጸጋና ሽልማት ከዛ ሀብታም ሰውዬ የበለጠ ትልቅ ጸጋ ነው ላንተ በማለት አበስረዋል ማለት ነው። እና ሁምሩና ማለት ቀያይ ግመል ያለው ሰው ነው። ቀያይ ግመል እንግዲህ የሚባለው በአሁኑ ጊዜ ምናልባት ቀያይ ወይም ነጫጭ ብዙ ህንፃዎች አሉት እንደማለት ይሆናል ማለት ነው። በአሁኑ ጊዜ ሀብታሞች በርካታ ፕሮጀክቶች በርካታ ድርጅቶች በርካታ ሱቆች አሉት ትልቅ ሞል ሱቅ ያለው አለ። ነጩ ህንፃ ያው ቀዩ ህንፃ ቢጫው ህንፃ እየተባለ ሀገር እንደ ጉድ የሚታዩ ህንፃዎች ሰማይ የደገፉ የመሰሉ የዛ አይነት ሀብታም ሆነህ ተምትከበር በዚህ በዱንያ ላይ አንተ ባለች አቅምህ አንድ ሰው የራስህንም በተሰብ ይሁን የጎረቤትም ልጅ ይሁን የዘመድም ልጅ ይሁን የባዕድም ልጅ ይሁን አንድ ሰው በጥሩ ነገር መክረው አስተምረው ያ ሰው ጥሩ አቅጣጫ ከያዘልህ በዛ የምታገኘው አጅር ምንዳ ከዛ የበለጠ ነው በማለት
በምሳሌ ገለጡ ረሱል አለይሂ ሰላቱ ወሰለም። በሌላም በኩል اذا مات الانسان والو عندي سو መቸ መኖረውን ያህል ኑሮ መሞት አይቀርም እዚህ ዱንያ ላይ አንድ ሰው በሚም በሞት በዚች ከዚህ ህይወት በሚሰናበትበት ጊዜ እንቀጡ አመሩሁ በህይወት ዓለም ይያለ ሲሰራው የነበረው ስራ ሁሉ በዛ በመተባት ለት በዛችው ቅጽበት ስራው ይቆማል ይቋረጣል አሉ። ይሄ ሁሉም የሚያቀው ነገር ነው። ሰራተኛ ከወደቀ ስራ ሊቀጥል አይችልም ማለት ነው። እንግዲህ ማንኛውም የዲንም ስራ ቢሰራ የዱንያም ስራ ቢሰራ ህክ ዛሬ ሞተ ከተባለ በዛችው ቅጽበት ወዲያው ስሙ እንኳን ይቀየራል። አያገሌ ጋሸገሌ ሀጅገሌ ወይም ደግሞ የተለያየ ክብርና የማዕረግ ስም ጀነራል መሐንዲስ ኢንጂነር ምናምን የሚባለው ሁሉ ንጉስ በእንዲህ የጠቅላይ ሚኒስትር የሚባለው ሁሉ ይቀርና አስከሬኑን ጠቡት፣ አስከሬኑን አምጡት፣ አስከሬኑን ውሰዱት፣ አዲስ ስም ይሰጠዋል። ሌላው ንብረት ቀርቶ አብሮት የኖረው እድሜ ልኩን ስሙን ይገፈፋል። መጀመሪያ አንድ ሰው ሲሞት ማለት ነው። ስለዚህ የተናንቱ ዶክተር አይባልም፣ የተናንቱ ሼህ አይባልም፣ የተናንቱ ባባስ አይባልም። ወዳው አስከሬን ይባላል። ንብረቱም ወዳው በዛችው ቅጽበት ወደ ወራሾቹ የገሌ ወራሾች የንብረት እኮ ገሌ የገሌ ልጅ ነው ታባቱ የወረሰው ይባላል እንጂ ተሞተ በኋላ የገሌ ህንፃ የገሌ እንትን ሊባል አይቻልም ማለት ነው። ስለዚህ አንድ ሰው በሚሞትበት ጊዜ ወዳውኑ ባለፈባት ቅጽበት ስራው ሁሉ ይለወጣል። የንብረቱ ሌላ ባለቤት ይሰየምለታል። ክብሩ ማዕረጉ ይገፈፋል። ሰው መባሉ እንኳን ቀርቶ አስከሬን የሚል ስም ሬሳ የሚል ስም ይሰጠዋል ማለት ነው። እና ሁሉም ነገር ይረግፋል በዛች ቀን ማለት ነው። በዛች ቀን ሚሊያርድ ሚሊዮነር ቢሆን እንኳን አንድ ሳንቲም የለውም ሩህ ተወጣች በኋላ ተመጽዋች ነው። ስለዚህ ያ ስራው ሁሉ ይቆማል አሉ። ያ ሁሉ በሚቆምበት ጊዜ ግን የማይቋረጡ ስራዎች ይኖሩታል። የታደለ ሰው ሶስት ስራዎች አሉት ሰው አይቋረጥበትም እሱ ቢያልፍ እንኳን አሉ። ሶስት ስራዎች አሉት ሰው ሌላ ሁሉ ስራ በሙሉ የለም። እነዚህ ሶስት ስራዎች ምንድናቸው? ሰደቀትን ጃሪያ ጉንደ ጎርፍ የማይቋረጥ የሆነ ምስዋት የምስዋት ፕሮጀክት ዘርግቶ የሞተ ሰው ይላሉ። ለምሳሌ እንደዛ አይነት መስጂድ እንደ አይነት ስቱዲዮ እንደ አይነት የዕልም ማዕከል አዘጋጅቶ የሞተ ሰው እሱ ቢሞትም ያ ለአላህ ብሎ የገነባው ተቋም ስራውን እስከቀጠለ ድረስ ሰውየው ሙቷልና ተዛሬ ጀምሮ አጅሩ ይቅርበት አይባልም። አላህ እንዲቀጥል ያረግለታል ማለት ነው። ሰዎች አላህ ወፈቃቸው ሰዎች ብዙ መስጂዶችን ይሰራሉ ሀብታም ሲሆኑ ማለት ነው። ብዙ መድረሳዎችን ይገነባሉ። ብዙ የታዩ ሃይማኖታዊ ተቋም የቲሞች ማሳደጊያ ያቋቁማሉ። እነዚህ ናቸው ንብረቶች ማለት ስትሄድ ተከትለው አይጠፉም። ወደ እነሱ ይቀጥላሉ የገቢ ምንጭ ኖርሃል ማለት ነው። ሌላው ግን በባንክ በሂሳብህ ያጨከው መላእክት ገንዘብ ወዳው በዛችው ደቂቃ የለም ያንተ ገንዘብ መሆኑ ይቀራል ማለት ነው። እና የመጀመሪያው ሰደቃ ነው ምስዋት ለተራቡ ለተቸገሩ ያን የሚመግብ ድርጅት አቋቁመ ከሆነ ድርጅት እንኳን ባትሆን የተወሰነች ነገር ለወር ባጀት እንኳን አስቀምጠ ብትል ለአንድ ወር ምስኪኖች የምትረዳበት ለአንድ አመት የምትበቃ እንኳን ከሆነች ያቺ ነገር ትከተልሃለች ማለት ነው። ለምን ያቺ የከፈካት ምንጭ ናት ውሃ ናት ወደ አንተ ትመጣለች። ሰደቀትን ጃሪያ አንዱ እሱ ነው። እንግዲህ አላህ ሀብት ሰጥቶት ባለጸጋ የሆነ ሰው ያሁኑን አያድርገውና ያሁኑ ጊዜ ባለጸጋዎች ብዙዎቹ አያውቁበትም። አንዳንዶቹ ካልሆኑ በስተቀር ቁጥሩን ብቻ ነው የሚደምሩት። ዛሬ ይህን ያህል ሚሊዮን፣ ዛሬ ነገ ይህን ያህል ጨመረ፣ ይህን ያህል ጨመረ። አንድ ነገር ሳይሰራበት ነገ ሌሎቹ አስረክቦ ይሄዳል ማለት ነው። አላህ የወፈቃቸው ግን አንዳንዶቹ ይህን ገንዘብ እኮ አላህ ለእኔ የሰጠ ሊፈትነኝ ነው፣ ስለዚህ እኔ በጉልበትም በእውቀትም ከማንም በልጫ አይደለም፣ ይኸው ጓደኞቼ ወንድሞቼ ድሃ ሰዎች አፍተጅ ነው የሚኖሩት፣ እኔን ግን ይህን ሁሉ ገንዘብ የሰጠኝ እኮ አላህ ሊፈትነኝ ነው ሊታዘበኝ ነው፣ ለራሴ እንደምጠቀም በአካባቢ ያሉ ማህበረሰቦችንም ወገኖችንም አገሬንም መርዳት አለብኝ የሚል ስሜት ያላቸው አሉ፣ ቀና አመለካከት ያላቸው። እነዛ ሰዎች እንግዲህ ያንን የእርዳታ ድርጅቶችን በማቋቋም የዕለት ተዕለት ደግሞ ምስኪኖችን በመርዳት የሚልኩት ነገር ያ ነው ገንዘባቸው ሀብታም የሚያስቀናው ማለት ነው። ሁለተኛው ዕልሚ ዩንተፈዑ ቢህ
ሰዎች የሚጠቀሙበት ዕውቀት አንአበርክተው ያለፉ በዲንም ሆነ በዱንያ አላህ ሻል ያለ ላቅ ያለ ዕውቀት የሰጣቸው ሰዎች አሉ። ዘመናዊ ትምርትም ቢሆን ዘመናዊ ትምርት ኑሮህ መሐንዲስ ልትሆን ትችላለህ፣ ወታደር ጀነራል ልትሆን ትችላለህ፣ ፖለቲከኛ የታወቀ የአገር መሪ ልትሆን ትችላለህ። ያንን ያወቀውን ሙያህን ለብዙ ዜጋዎች አካፍለህ ብዙ የቲሞችን ብዙ ደካማ የድሃ ልጆችን ደግፈህ አስተምረህ ተሄርክ ያ አጅር ይከተልሃል ማለት ነው። በዱንያ ደግሞ በዲን ደግሞ ከሆነ የዲን ዒልም በተለይ የአላህ ያወረደውን የአላህን መመሪያ የነቢዮችን ወርስ ተከትለህ አልዑለማ ወረሰቱል አንቢያ እንደተባለው አንተ ዓሊም ሁነህ ወገንህን አስተምረህ አስተባብረህ በኸይር ላይ አሰልፈህ ከሞትክ እነዛ ተማሪዎች ደግሞ ሌላ ተማሪዎችን እያፈሩ በቀጠለ ቁጥር ሁልጊዜ አትክልትህ አይቋረጥም ማለት ነው። በእነዛ ተጠቃሚዎች በጃዙር ባስተማርካቸው ሰዎች እነሱ ሀረግ ተቀጠለ ድረስ ብትሞትም አይቋረጥብህም። ታላላቅ መሻይኾች የምናቃቸው እንግዲህ አላህ የወፈቃቸውን ያህል ሰዎችን አፍርተው ሂደዋል። እነዛ እስካሉ ድረስ ደግሞ የነሱም ይቀጥልላቸዋል ማለት ነው። አወለዲን ሷሊህ ሌላውና ሶስተኛው አሁን ይሄ የመጣበት ቀጥተኛ ምልክቱ ይሄ ነው። መልካም ልጅ በዲን ታንጾ በጥሩ ወላጆች አድጎ ተንከባክበው በጥሩ መስመር ላይ አላህ በሚወደው መንገድ ላይ ተተውት ይሄዱና ሁልጊዜ በጸለየ ቁጥር ለወላጆቹ ረቢ ይግፍር ሊ ወሊዋልደየ ለእኔም ለወላጆቼም ይቅር በላቸው እኔም በእንክብካቤ በርህራይ እንዲያሳደጉኝ አንተ ምዘንላቸው እያለ ዱዓ የሚያደርግ ልጅ አፍርቶ የሄደ ሰው ይሄ ነው ሀብታም። ለምን እሱ ሙቶ ልጁ 70-80 ዓመት ሊጸልይለት ይችላል። የሴትም ሆነ ወንድ ማን ነው በሰገደ ቁጥር ዒባዳ ባረገ ቁጥር ወላጆችን ማራቸው ዘናቸው እዘንላቸው እኔን እኮ ባያንከባክቦ ባያስተምሩኝ እዚህ አልደርስም ነበረ የሚል ልጅ አትርፎ ተክቶ የሄደ ሰው ያ እንግዲህ በጥሩ አስተዳደግ ነውና በጥሩ መስመር ላይ ትቶት የሄደው እሱ አይቋረጥበትም። ተክሉ ነው አትክልቱ ነውና ማለት ነው። የዛ ልጅ ደግሞ በዛ ተተካ እንደዛው እየቀጠለ ይሄዳል ማለት ነው። ስለዚህ ፈሌኩን ኢስላሁከ ሊነፍሲከ አወለን መጀመሪያ ሌላን ለማሳደግ ራስክን ማሳደግ ሌላን ለማስተካከል ራስክን ማስተካከል አለብህ። በዲንም በዱንያም የተሻለ ሰው ለመሆን መጣር አለብህ። ያንን ጥሩ አስተምሮትና ለምድህን ደግሞ ለትውልድ ማስረከብ መቻል አለብህ። ያ ከሆነ በቀጣ ከጀሃነም ትድናለህ ሌሎችንም ታድናለህ። ያ ካልሆነ ግን ያው ጀሃነምን ራሳችሁን ተከላከሉ ያለው ነገር ሳይሳካ ይቀርና ራስህ ተሳስተህ ደግሞ ወላጆችን ልጆችንም ታጠፋለህ። አንተ ዱርዬ ከሆንክ አኩላ ዘለል ከሆንክ ልጆችህም መሪ አስተማሪ ስለሌላቸው የባሱ ዱርዬዎች ነው የሚሆኑ። ስለዚህ በአንተም በእነሱም ጥፋት ትጠየቃለህ። ተያይዘህ ተክፈልፍለህ ለጀሃነም አገዶ ትሆናለህ። አላህ ይጠብቀና ያ እንዳይሆን አላህ ሱብሓነሁ ወተዓላ የሰጠንን መመሪያና የነቢዩን አስተምሮ ተከትለን ራሳችንና ትውልዶችን ከጀሃነም እሳት ተዘላለም ውርደትና ቅሌት እንድናድን አደራ ተብለናልና ይህን አደራ በሚገባ ተገቢውን ትኩረትና ክብደት ሰጥተን በስራ ላይ ልናውለው ይገባል። አላህ ይወፍቀን እያል በዚሁ የዛሬው ትምህርታችን ይተካለላል። ወሰለ አላሁ ወሰለም አለ ነብዩ ወላሊካ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።